ምርጫው ይሁን አዳዲስ ነገሮች ብዙ ቁም ነገሮች ለናንተ ያቀርባል ማን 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 ሃሩን ሃሩን ሙሐደራ ማድመት ቢሹ ሃሩን ይምጡ ለምላሽ አሰላሙ አለይኩም ወራህመቱላሂ ወበረካቱ የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን ሃሩን ቲዩብ የተለያዩ አዳዲስ ዳዋዎችን ወደናንተ ያደረሰ ይገኛል በቀጣይነትም አዳዲስ ፕሮግራሞች ወደናንተ የሚያደርሱልን ዳዋዎችና መሆራን መከላከላቸውን ቀጥሏል ረዳት ፕሮፌሰር አደም ካን በሐበሾችና በእስላም ዙሪያ በኢትዮ አረብ ግንኙነት የበርካታ አመታት ልምድ ያላቸው ረዳት ፕሮፌሰር አደም ካሚል በቅርቡ ባህሩን ቲዩብ አዳዲስ ፕሮግራሞችን ለእናንተ የሚያቀርብላችሁ ይሆናል ረዳት ፕሮፌሰር ስለዚህ ጉዳይ እንዲህ ይላል الله الرحمن الرحيم الحمد لله وصلى وسلم على اشرف الخلق سيدنا محمد وعلى اله وصحبه وسلم تسليما كثيرا አዳማጮቻችን ተከታታዮቻችን በቅርቡ ኢንሻአላህ በዚሁ ባህሩን ቲዩብ ሳይት በተከታታይ የምንገናኝ መሆኑን ቃል እንገባለን ኢንሻአላህ ለዛ እንደበቃን ዱአ አርጉልን ረዳት ፕሮፌሰር አደም ካሚል የተለያዩ ትንታኔያቸውን ከሀገር ቤት አልፈው በአህርማዶ እየተሻገሩ ያቀርቡ ይገኛሉ እነሆ በሃሩን ቲዩብ ከማልቀው ዕውቀታቸው ለማህበረሰቡ ዕውቀታቸውን ያካፍላሉ በሃሩን ቲዩብ በቅርቡ ብቅ ይላል ከዚህ በተጨማሪም የአይታሞች አባት የሚል ቅጽር ስም ያገኘው ኡስታዝ አብዱል ፈታ በቅርቡ በሃሩን ቲዩብ የተለያዩ ፕሮግራሞችን ለእናንተ አሰናድቷል መቅረብ ይጀምራል ኡስታዝ አብዱል ፈታ እንዲህ ይላል بسم الله الرحمن الرحيم الحمد لله رب العالمين ثم الصلاه والسلام على من ارسله الله رحمه للعالمين وعلى آله وصحبه أجمعين أما بعد أيها الإخوة الإيمان والإسلام أحييكم بتحية أهل الجنة دار السلام وأقول لكم السلام عليكم ورحمة الله وبركاته ودنا يتكبرات يزدي يوتيوب تكاتيوك الحمد لله رب العالمين الله سبحانه وتعالى هو لنقر أقرته الله بفكده مقنانيا زديوك يتقنانيا السلام ويدرسوك لما كتاتل لابقان جيتا الحمد لله እንደሚታወቀው ይህ ዩቲዩብ ጣቢያ የዳዕዋን ትምህርቶችን በማስተራጨት ላይ ሲሆን የዚህን ዩቲዩብን ተከታትለን ለመማር አላህ ፊት ደግሞ ኸይር ስራ እንዲመዘገብልን በማሰብ ተከታታይ ድርሶችን ሰደቃ በእስላም በሚሎረስ ላይ እኔ ወንድማችሁ አብዱል ፈታ ሙስጠፋ አቀርብላችኋለሁ እናንተም በመተሰሙት ተጠቃሚ እኔም በተናገርኩት መጠቀም አላህ ያርገን ወሰላሙ አለይኩም ወራህመቱላሂ ወበረካቱ ሰደቃ መስጠት አይወዱም ግን ምን ይፈልጋሉ ገንዘቤ እዚሁ ይቀመጥ ንክኪ አልፈልግም 10 ሚሊዮን ብር ካለው ይሄ 10 ሚሊዮን ብር እቁብ አልፈልግም እድር አልፈልግም ሼር አልፈልግም ራሱ እንዲቀመጥልኝ እፈልጋለሁ አታነካኩኝ ብሎ የሚቀመጥ ሰው አለ ይሄንን ሰው አላህ Subhanahu Wa Ta'ala ሲያናገረው ምን አለ ቁርአን ላይ ራሱን ነው የምትፈልገው የሚለውን ቋንቋ ያው ያስለም ያውቅ አረ ሰጥባክህን ሰደቃ አብሽር ራስን متፈልግም ከሆነ እኮ ራስን ነው ማስቀመጥልህ በሚለው ቋንቋ አስቀመጠ ወማቱን ፊቁ ሚን ሸይን فهو يخلفه የምሰጡትን ጸግ ሰደቃ ራስን ተከዋለሁኝ ብሎ አላህ ያነግራል ከኡስታዝ አብዱል ፈታህ በተጨማሪ ሌሎችም ዳዓዮች የሚያቀርባቸውነ ፕሮግራሞች አጠናክረው የሚቀጥሉ ይሆናል ረመዳንን እንዴት እንቀበለው እናስተናግደው በሚል ዳዋ ማቅረብ የሚጀምረው ደግሞ ኡስታዝ አብዲ አወል አብዲ አወል ስለሚያቀርባቸው ፕሮግራሞቹ እንዲህ ሲል ገልጸልን አላ ረሱልላህ ሰለላሁ ዐለይሂ ወሰለም እንግዲህ ይህ የተጀመረው የሃሩን ቲዩብ ፕሮግራም በቀጣይነት ብዙ ስራዎችን ለመስራት የታቀደበት ስለሆነ በእውነት እንደ ሙስሊም ይሄንን ማገዝ አለብን ሁላችንም በዚህ ጉዳይ ላይ በጣም መሳተፍ መቻል አለብን ከምንም ነገር በላይ በየትኛውም አካባቢ የሚገኝ ሙስሊም በአሁን ሰዓት ዓለምን በአንድ መንደር ማድረግ በተቻለበት ሰዓት ላይ ይሄ ሃሩን ዩቲዩብን ለእስላምና ለሙስሊሞች መጠቀም ማለት በጣም ትልቅ ብልህነት ነው እነዚህ ነው ወንድሞች ሁላችንም ልናገዛቸውና ሁላችንም ልንተባበር ይገባናል እኔም ኢንሻአላህ አልፎ አልፎ በመናቀርባቸው ፕሮግራሞች ላይ በቋሚነት ይሄንን ሃሩን ዩቲዩብ ጋር ብዙ ስራዎችን ለመስራት ስለተነጋገረን ኢንሻአላህ ብዙ ነገሮችን እንለዋወጣለን እንማማራለን በየተስፋ አድርጋለሁ
ሁሉም ሰው ኢንሻአላህ በዚህ ጉዳይ ላይ ጥሩ ተሳትፎ ጥሩ እንትን ማድረግ እንዳለበት ለማሳሰብ ነው። አዎ በርግጥም በሃሩን ቲዩብ አዳዲስ ዳዋዎች ለእናንተ በስፋት ይቀርባል። መንፈሶን ያድሳሉ። ስለ እስልምና ሙስሊሞች ያለውትን ግንዛቤ ያሳድጋል። ሃሩን ቲዩብ ሃሩን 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 አዳዲስ ነገሮች ብዙ ቁም ነገሮች ለናንተ ያቀርባል። ማን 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 ሃሩን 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 ሙሐደራ ማድመጥ ቢሹ ሃሩን ይንቱ ለምላሹ ዘና ማለት ቢፈልጉ ወደ ሃሩን ይጠጉ። ማን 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 ዶክመንተሪ ታሪክ ያላ ታምር ሳይንሳዊ ግኝት ዜናንም ሳያስቀ ሁሉም ተዘጋጅቷል ሃሩን ቲዩብ መስመር። ማን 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 ሃሩን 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 ቲዩብን ከመረጡ ሁሉንም አያጡ። መኮምኮም ብቻ ነው እየመራረጡ ሃሩን ቲዩብ ቲዩብ ቲዩብ